ውድ የቻናሌ ቤተሰቦች ሀብትሽ ነኝ። ዛሬም እንደተለመደው በሲ ፕላስ ፕላስ ቪዲዮ ተመልሼ መጥቻለሁ። ከዚህ በፊት እንግዲህ በነበረው ቪዲዮ ሴሌክሽን ስቴትመንት የሚለውን አይተናል። ታይፕስ ኦፍ ስቴትመንት ኤንድ ዲሲሽን ሜኪንግ ሜቶዶሎጂዎችን ለማየት ሞክረናል። ዲሲሽን ሜኪንግ ስንል እንግዲህ በሶስት አይነት ስቴትመንቶች አሉ ብለናል። ሲኩዌንሻል፣ ሴሌክሽን ኤንድ ሉፕ ስቴትመንት የምንለው ማለት ነው። ስለዚህ ሲኩዌንሻል እና ሴሌክሽን ጨርሰናል። ዛሬ ሉፕን የምናይ ይሆናል ማለት ነው። ዋትስ ሉፕ ስቴትመንት? Simply repeat some block of codes for fixed number of times or until certain condition fails. ለምሳሌ እንዲህ አይነት ሶርስ ኮድ ቢኖረን some block of code ነው የሚለው እዚህ ጋር የተወሰነውን ለምሳሌ እነዚህን ሁለቱን ብቻ ሪፒት ልናደርግ እንችላለን። እነዚህን ሁለቱን ብቻ እንዲደጋግም እናደርጋለን ማለት ነው። እስከመቼ ድረስ? ፊክስድ ነምበር ኦፍ ታይም ለምሳሌ 5 ጊዜ ብለን አስገብተን ያንን እነዚህን ሁለቱን 5 ጊዜ እንዲደግምልን ማድረግ እንችላለን። ወይም ደግሞ ሰርቴን ኮንዲሽን ፌልስ ይላል። ሰርቴን ኮንዲሽን ፌልስ ከዚህ በፊት ሴሌክሽን ስቴትመንት ጋር አይተናል። ሜል ከሆኑ በሚለው ብቻ ልንሄድም እንችላለን። ወይም ደግሞ ከመቶ በታች ልንል እንችላለን። ስለዚህ የሆነ ኮንዲሽን ፌል እስኪያደርግ ድረስ ወይም የሆነ ያክል ጊዜ እንደጋግማለን ማለት ነው። ወይ በኮንዲሽን ማስገባት እንችላለን፣ በቁጥር ማስገባት እንችላለን ማለት ነው። በደንብ እናየዋለን። loops are handy because they save time በጣም ይቀንሳሉ። ይሄንን 100 ጊዜ ብትፈልጉ ይሄን ኮድ 100 ጊዜ ከመጻፍ አንድ ጽፎ እንዲደጋግም ማድረግ ይቻላል። እንዲደጋግም የሚያደርገው አንድ ላይ ወይም ሁለት ላይ ነው የሚጨምረው። ስለዚህ እሱን ማሰብ ያስፈልጋል። reduce errors ይሄንን ብዙ ጊዜ በምንጽፍ ቁጥር ለኤረር እየተጋለጥን እንሄዳለን ማለት ነው። ስለዚህ ከዚህ ይልቅ የተሻለ የሚሆነው ምንድነው? ሉፕን መጠቀም ነው። and they make code more readable ኮዱ የበለጠ ተነባቢ እንዲሆን ያደርጋል። ይሄ ኮድ የበለጠ ተነባቢ ይሆናል። ብዙ ጊዜ በጻፍነው ቁጥር እየተጨናነቀ የትኛው ከየትኛው ጋር እንደሚለያይ ለማወቅ ያስቸግራል። በሉፕ ስንጠቀም ግን የተሻለ ነው ማለት ነው። if the last condition of the statement is not reachable የመጨረሻው statement is not reachable it is called infinite loop አሁን ለምሳሌ ቅድም ብያቸዋለሁ 5 ጊዜ እንዲወጣ ወይም ደግሞ የሆነ ኮንዲሽን ፌል እንዲያደርግ ብያቸዋለሁ። 5 ጊዜ እንዲወጣ ለምሳሌ አይ የምትባል ቫሪያብል ብትኖረን አይ ሌዛን 5 ከሆነ ይሄን ስራልኝ ነው የምለው። ከዛ ይሄን ይሰራና ምን ያደርጋል? እንደገና ወደዚች ይመጣል አንድ ጨምሮ ማለት ነው። በደንብ ስለምናየው ችግር የለውም። ለምሳሌ ከዚህ ጋር ኢንቲጀር i which equals to 0 እንለታለን። ከዛ i which equals to 5 አለ። ከዛ ኢንክሪመንት ሊኖር ይችላል ማለት ነው። ወይም ዲክሪመንት ወይም ኢንክሪመንት ይኖራል። ስለዚህ እስኪ ቼክ እናድርገው። ለምሳሌ እዚህ ጋር ልምጣና int i which is equals to 0 1 i less than 5 i plus እንዲህ አድርገን ምን እናደርጋለን? ሲአውት less than i ስለዚህ አሁን ይሄ ኮድ ምንድነው የሚያደርገው? አይ ከዜሮ ይነሳል 5 እስኪደርስ ድረስ እየጨመረ አይን ያወጣል። ስለዚህ 0ን ያወጣል፣ እንደገና ይመለሳል፣ አንድ ያደርጋታል፣ አንድን ያወጣል፣ አሁን ይመለሳል እያለ 5 ጊዜ ድረስ እዚህ ጋር ያለውን ቁጥር ያክል ጊዜ ድረስ ይሰራል ማለት ነው። እዚህ ጋር ያለውን ቁጥር ያክል ጊዜ ድረስ ይሰራል ማለት ነው። ታዲያ ኢንፋይናይት ሉፕ የምንለው ምንድነው? ለምሳሌ እቺ 10 ብትሆን በቀላሉ i equals to 10 i less than or equals to 5 i plus
ይቺ ደግሞ ግሬተር ዛን ብትሆን ስለዚህ ይሄ 10 ነው። ከ5 ይበልጣል? አዎ። አይ ፕላስን ኋላ ነው የሚሰራት። አይን ሲወጣ 10 ይጨምራል 11 ነው ይወጣል። እንዲህ እያለ መቼም አያልቅ። ምክንያቱም እየጨመረ በሄደ ቁጥር ይሄን ይበልጣል፣ ይሄም እየጨመረ ይሄዳል። ስለዚህ እንዲህ አይነት ሉፕ ሲሆን ኢንፋይናይት ሉፕ፣ ምክንያቱም ላስት ኮንዲሽን ሪች አያደርግም። የመጨረሻውን ኮንዲሽን አታገኙትም ማለት ነው። it is also called repetition statement። ያው የመደጋገም ስቴትመንት ይባላል፣ በሌላ ስሙ ነው የሚለው። why is a repetition needed? እንግዲህ ለምንድን ነው repetition የሚያስፈልገው ቢቀርስ የሚለውን ለማየት ከዚህ በፊት እንዳየነው ነው የተሰጠን ብዙ ኮዶችን ከመጻፍ it reduces number of variables። ለምሳሌ ከ1 እስከ 100 ያሉ ቁጥሮችን መጻፍ ብንፈልግ 100 ቫሪያብል ክሬት ማድረግ ሊጠበቅብን ነው ማለት ነው። ምክንያቱም i which is equals to 1 i which is equals to j which is equals to 2 እያልን ልንሄድ ነው። ስለዚህ ሉፕ እያደረገ እየጨመረ እንዲሄድ ግን ማድረግ እንችላለን። የተለያዩ ፕሮግራሞች ጋር ብዙ ቫሪያብል የሚያስፈልገን ሲሆን ምን እናደርጋለን? ቫሪያብሉን ሳንቀይር በአንድ ቫሪያብል ብዙ ኦፕሬሽኖችን መስራት እንችላለን። ለምሳሌ 5 ቁጥሮችን የሚደምር ፕሮግራም እንስራ ብንል int sum አለ። ይሄ sum ምንድነው ያደረገው? sum which is equals to የመጀመሪያው ቁጥር ማን ነው? a ነው። የሁለተኛው b ነው። እንዲህ የሆነ በሉፕ የምንጠቀም ከሆነ ግን a plus b ከዛ sum which is equals to እያልን ልንሄድ ነው። plus b plus c plus c እያልን ልንሄድ ነው። በዚህኛው የምንጠቀም ከሆነ ግን ቁጥሩን እንዲያስገባ እናደርጋለን እዚህ ጋር። ከዛ በኋላ sum plus ለምሳሌ a ብትሆን ይቺ ቫሪያብል a plus sum which is equals to ማለት ነው። sum which is equals to a plus የሚሆነ በአንድ ቫሪያብል መጨረስ እንችላለን። አዲስ ቁጥር ሲቀበልም እዛው a ላይ ይቀበለዋል ማለት ነው። ሉፕ ካልተጠቀምን ግን ይሄን እዚህ ጋር ተቀበለ 5 ተቀበለ፣ በሁለተኛው በሌላ ቫሪያብል ካልሆነ a ጋር የሚቀበለው ከሆነ የመጀመሪያው a ጋር የነበረችው 5 ትሰረዛለች ማለት ነው፣ አፕዴት ስለምትደረግ። ስለዚህ እንዲህ አይነት ኬዞች ጋር ሉፕ ያስፈልገናል ማለት ነው። ኤግዛምፕል if we want to display sum of 10 variables ሲን var1 var2 var3 var4 እያለ እስከ var10 ድረስ ይሄዳል። 10 ቫሪያብሎችን መቀበል ስላለበት ሰሙ ደግሞ ምን ይሆናል? var1 plus var2 plus እስከ var10 ሲያውት sum እንደዚህ ነው። in repetition statement ብንጠቀም ግን loop name አለ፣ types of loops አሉ። number which is equals to 10 ይሄ ኮንዲሽኑ ነው፣ ቁጥሩ ከ10 ካነሰ ወይም እኩል ከሆነ ማለት ነው። ሲን varን ይቀበላል፣ sum plus var እዚህ ጋር እንደነገርኳችሁ ማለት ነው። ስለዚህ ለምሳሌ በዚህኛው ኬዝ የመጀመሪያዋ ቁጥር 5 ብትሆንና የሁለተኛዋ 2 ብትሆን እዚህ ጋር 5ን ይቀበላል፣ እዚህ ጋር 2ን ይቀበላል። እያንዳንዱ ጋር የተለያየ ተቀብሎ ከዛ በኋላ ነው ሊደምረው የሚችለው እንጂ varን ጋር ሁሉንም መቀበል አይችልም። ሁሉንም ከተቀበለ የመጨረሻዋን ቫልዩ ብቻ ነው varን የሚይዘው፣ የ10 ቁጥሮች ድምር አይሆንም ማለት ነው። በዚህኛው ኬዝ ግን var 5 ይቀበላል፣ sum plus var ሰሙ ሲደመር var sum ጋር ይቀመጣል። ስለዚህ var መቀየር ትችላለች፣ ምክንያቱም ተደምራ እዚህ ጋር ምን ጋር sum ጋር ስለተቀመጠች። ስለዚህ አሁንም ሌላ var አፕዴት ያደርጋል። አፕዴት ያደረገውን እንደገና sum ጋር ይጨምራል። አሁንም እንደዚህ ያደረገ 10 ቁጥሮችን መስራት ይችላል። ከዛ በኋላ መጨረሻ ላይ ሲያልቅ ሲያውት sum ይላል። ይቺ ከርሊ ብረስ እና ይቺን ከርሊ ብረስ እንዳትረሱ። ሲያውት የሚለው ስቴትመንት ያለ ከጨረሰ በኋላ ነው፣ ደምሮ ከጨረሰ በኋላ ነው እንጂ አብሮ አይደለም። አብሮ ከሆነ 10 ጊዜ ሰሞችን ያወጣል ማለት ነው። in the first case we have to declare 10 variables or more። ለምሳሌ አሁን 10 ፈልገናል፣ 10 አስተዋወቅን። 100 ብንፈልግ 100 ቫሪያብል ማስተዋወቅ ይኖርብናል ማለት ነው።
100 ቫሪያብል ማስተዋወቅ ይኖርብናል ማለት ነው። ናው ሰም ኮንቴንስ ዘ ሰም ኦፍ the first 10 integers ሰም የመጀመሪያዎቹን 10 ቁጥሮች ድምር ይይዝልናል። በሉፕ ስንጠቀም ግን በአንድ ቫሪያብል if you change the number value to 20 sum will contain the first 20 numbers ከላይ ያለችውን ቁጥር መቀየር ብቻ ነው የሚጠበቀው ኮንዲሽኑ ዋጋ ያለችው ማለት ነው። in this case you do not have to declare any additional variables as you did in the first code መጀመሪያ ላይ እንዳስተዋወቅ ነው አዲሽናል ቫሪያብል አያስፈልገንም። ሰሙን የሚይዝልን ቫሪያብሉን የሚቀበልልን ሁለት ቫሪያብሎች ብቻ በቂ ናቸው። ታይፕስ ኦፍ ሉፕ ስቴትመንት የሚለውን በቀጣይ እናያለን። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ባይ ባይ።